ሰላም ዚዙ እንዴት ነህ? ሰላም ዋል። ይሄው ባንተ እርዳታ ዛሬ ኢንተርቪው ገብቼ ነበረ። እግዚአብሔር ይስጥልኝ ተሳክቶልን ወጥተናል። እኔም ባለቤቴ በጣም ነው የምናመሰግነው። እንዴት አድርገን እንደምናመሰግነው አናውቅም። በጣም ረድተህናል። ለምን ጠይቃቸው ጥያቄዎች ሁሉ መልስ ሰጥተህናል። አንተ ባስረዳን ኖሮ አላውቅም እንጃ። ብቻ ግን በጣም ብዙ ፕሮሰሶች ይበላሹብን ነበር። ፎርሙንም የሞላሁት እኔ ስለሆንኩ በጣም ብዙ ስህተቶችን ነበረ እና አንተ ረድተህናል። በጣም እናመሰግናለን። ያው የኔና የሱ ከዲቪ ከሞላን በኋላ ስለሆነ ትንሽ ኢንተርቪው ለግሩፑ ባስቀምጥ ብዬ አስቤያለሁ። ሰላም እንዴት ናችሁ? ዲቪ 2025 እኔም ልክ እንደናንተ ባለ እድለኛ ነኝ። ዲቪ ከደረሰኝ በኋላ ነበር ያገባሁት እና ለዚህ ነበር ኢንፎርሜሽን ወይም ደግሞ የኢንተርቪው ልምድ ላካፍላችሁ የፈለኩት። ማለት እስካሁን የነበረው ያያችሁትም የሚያዳምጣችሁት ግሩፕ ላይ ሲንግሎችን ነበርና ልክ እንደኔ ዲቪ ከሞላችሁ በኋላ ያገባችሁስ ሊጠቅማችሁ ይችላል ብዬ አስቤ ነው እና ፕሮሰሱን ሌላው አልነግራችሁ። ማለት የመጀመሪያዎቹ ልምድ ላይ ሰምታችኋል፣ እንዴት ተሻራ እንደሚሰጥ የብር አከፋፈሉ ምናምን ሰምታችኋል። እኛ የሁለታችንም ከፍለን ገባን። ከዛ ፋይል እያሉ እያጣሩ ቆይተው ነበር። 1 ሰዓት ተኩል አካባቢ ነበር ከፍለን ምናምን የጨረስነው። ግን ያው ለኢንተርቪው እስኪጠሩን ድረስ 3 ሰዓት ምናምን ነበር የሆነው። የመጀመሪያዎቹ ነበርን ግን ያው እያጣሩ ስለነበረ ነው መሰለኝ የቆዩት እና ከዛ ስማችን ተጠራና ሄደን የመጀመሪያው ጥያቄ አብረን ነበርንና የተጠየቅኩት የከፍተኛ የትምህርት ደረጃ ይሄ ሁሉም ሰው የተጠየቀ ነው ታውቁታላችሁ። ከዛ የምማርበትን ፊልድ ለምን እንደመረጥኩ ጠየቁኝ። ከዛ ስለ ፊልዱ ትንሽ እንዳወራ ነገሩኝ። ከዛ ነገርኳቸው። እንደገና ሃይ ስኩል ላይ የምወደውን ትምህርት እና ለምን እንደወደድኩት ምናምን ጠየቁኝ፣ ነገርኳቸው። ከዛ ከባልሽ ጋር ምን ያህል ጊዜ ቆየሻሉኝ? እሱንም ነገርኳቸው። ከዛ ስለሱ ትንሽ አውሪ ያሉኝ፣ እሱንም እንደዛው ስለሷ ትንሽ አውራ አሉት። ከዛ እሱ ማወራ እኔ ማወራ። ከዛ እንደገና ደግሞ ስንት እህቶች አሉ ስንት ወንድሞች አሉ የሚለው ጥያቄ ለሱ ብለን የሚቀርበልን እሱም እኔ መለስን። ከዛ የት ስቴት መሄድ ትፈልጋላችሁ አለችን። ከዛ ነገርኳት። ከዛ ለምን ብላ ከዛ እሱን ጠየቀች። አንስቲ ለምን መረጣችሁ ብላ እሱን ስጠይቅ እሱ ደግሞ መለሰላት። እንደገና የተቀባችንን ስም ጠየቀችው፣ ምናችን እንደሆነ ዝምድናችን ጠየቀችው። ከዛ በኋላ አብረን ካሳለፍናቸው ጊዜያቶች ውስጥ የማትረሱት ጊዜ ምናምን ብላ ጠየቀችን። እሱንም ነገርናት። ከሱ ጋር አንድ ላይ አብራችሁ ነው የምትኖሩት ምናምን ብላ ጠየቀችኝ። አዎ አልኩኝ። እንደገና ደግሞ ልታሳስተኝ ሞክራ ነው መሰለኝ ዲቪ ከሞላሽ በኋላ ለምን ልታገቢ ፈለግሽ? ማለት ከደረስሽ በኋላ ዲቪ ካሸነፍሽ በኋላ ለምን ልታገቢ ወሰንሽ ምናምን አለችኝ። ከዛ አይ እኔ ዲቪ ከሞላው በኋላ ነው እንጂ ከመድረሱ በፊት ነው፣ ውጤቱ ከመለቀቁ በፊት ነው ብዬ ምናምን መለስኩላት። እና በጣም ሲምፕል ለሆኑ ጥያቄዎች ናቸው እነዚህ ናቸው። አይዟችሁ፣ ቀላል ናቸው፣ አትጨነቁ። እሺ ሰላም እንደሰማችሁት ነው እንግዲህ ኢንተርቪው ኤክስፒሪየንሱ። ምናልባትም ዲቪ ላይ ከማውቃቸው በጣም ሴንሲቲቭ ከሚባሉ ኬዞች ውስጥ አንዱ የአዲስ ጋብቻ ኬዝ ነው። ምንም አይነት የዶክመንት መሳሳት ይኖርባችሁ፣ እንደዚህም የትምህርት ደረጃ ይኖራችሁ፣ የስራ ልምድ አለመሟላት እንኳን ቢኖራችሁ ዲቪ ላይ በጣም ሴንሲቲቭ ከሚባሉ ኬዞች ውስጥ አንዱ የጋብቻ ኬዝ ነው። እነዚህም ሁሉ የሚበልጠው ማለት ነው። ምክንያቱም የዶክመንት መሳሳት ሲሆን ራሳችሁን ብቻ ይዛችሁ ነው የምትገቡት። እንደ ቪዛ ቢፈቀድላችሁም ቢከለከልላችሁም በራሳችሁ ነው የሚሆነው። ሲቀጥል ዶክመንታችሁ በደንብ ታይቶ ማለፍ የሚችሉ ከሆነ የዛን ያህል ከባድ ነገር አይገጥማችሁም። ነገር ግን ዲቪ ከደረሳችሁ በኋላ የምታገቡ ከሆነ ብዙ በተለምዶ የምናውቃቸው ዲቪ መሸጥ፣ እንደዚሁም ሁለተኛ ቪዛ ለሌላ ሰው አሳልፎ ለመስጠት ነው በሚለው ስለሚታሰብ ትንሽ ጠንከር ያለ ጥያቄ ሊጠብቃችሁ ይችላል። ምናልባትም ደግሞ በጣም የዋህ የሆነ ኢንተርቪው ኦፊሰር የሚገጥማችሁ ከሆነ አንድ ሰው በሲንግል ቢገባ ሊጠየቀው ከሚችላቸው ጥያቄዎች ሁሉም አይጠየቅበት ሁኔታ አለ። ነገር ግን አብዛኛውን ጊዜ ኤክስፔሪንስ ያላቸው ቪዛ ኦፊሰሮች ከሆኑ የምርም ተጋብታችኋል የሚባለውን ጥያቄ በደንብ ለማየት ይሞክራሉ። እናም እንደሰማችኋት የኢንተርቪው ኤክስፔሪንሷ ቀለል ያለ ነበር። እናም አዲስ ተጋብተው ለሚገቡ ሰዎች ትንሽ የመረጃ መዛባት እንዳይፈጠር በሚል የተወሰኑ ጥያቄዎችን ጠይቂያት ነበር። ከዚህ ውስጥም አንዱ እኔ በውስጥ የጠየቅኳት የምርም ተጋብታችሁ ነበር ወይ? ምን ያህል ጊዜ ነበር የተጋባችሁት? አብራችሁ ኖራችኋል የሚሉ ጥያቄዎች ነበሩ። ሁሉንም አዎ ነው ያለችኝ። እንደውም ከአመታት በላይ ነው አብረው በፍቅር የሚተዋወቁት። እንደዚሁም አንድ ቤቱም ውስጥ ብዙ ኖረዋል። ስለዚህ በደንብ ነው የሚተዋወቁት። ምናልባትም ደግሞ ሲንግልም ለሆናችሁ ለባለትዳሮችም እንደዚሁም ደግሞ አዲስ ላገባችሁ አንድ መሰረታዊ የሆነ ሀሳብ አለ። እሱም ኮንፊደንስ ነው። ምናልባት ከዚህ በኋላ እሷ የመለሰችልኝን አውዲዮ ከሰማችሁ በኋላ ለምን እንዳለፉ በደንብ ይገባችኋል። ስለዚህ አዲስ የምትጋቡም ሆኑ ሌሎቻችሁ እሷ በምን ያህል ደረጃ ኢንተርቪው በኮንፊደንስ እንደገባች የሚገልጸውን አውዲዮ ጋብዛችሁና በዚህ ሰናበታችኋለሁ። ለሁላችሁም ከዚህ በኋላ ለምትገቡት መልካም እድል ይሆንላችሁ።
ኮንፊደንሱን ረስቼ ነበረ። እኔ በቃ አሪፍ ያለው ብዬ ነው መጀመሪያ የሚገባው በሙሉ ኮንፊደንስ ማለት ነውና ልጁም እሷም አልፋችኋል ዩር ቪዛ ኢዝ አፕሩቭ ስትለን ማለት በቃ አንደኛ እኔ መጀመሪያ በቃ እንዳለፍኩኝ ምናምን አድርጌ ስለቆጠርኩት ነው መሰለኝ ዝም ስንል ልጁ 3 አልፋችኋል እኮ ምናምን አለ። ከዛ እናመሰግናለን ምናምን ብለን የወጣነውና በጣም በኮንፊደንስ ነበር የገባነው። እሱም እኔም በጣም በኮንፊደንሳችን ከየትም ብለን አምጥተን የገባነው።